ዘቢዳር ብሪወሪ ሻ ካምፓአባይ ባንክ ካፓ አምስተኛው ሀገር አቀፍ የ ታማይ ግብር ከፋዮች እውቅና መርሃ ግብር በወዳጅነት አደባባይ ተካሂዷል በመርሃ ግብሩ ላይ በ 2 ለት 01 ራ በጀት ዓመት የላቀ ገቢ አፈጻጸም ላበረከቱ ታማይ ግብር ከፋዮች ነው እውቅና የተበረከተው ሁሴን ቡልካን ነቢያት ደረጄ ጌታ ዲድ ትሬንግ ፕራት ሊሚ ካምፓ በመርሃ ግብሩ ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ ለመንግስትና ለህዝብ በታማኝነት ግብርን መክፈል የአርበኝነት መገለጫ ነው ብለዋል ኢትዮጵያ ባለፉት አመታት በነበራት ታሪክ ፖለቲካ ሏላዊነት ያላት ራሷ ህግና ፖሊሲ ማስፈጸም የምትችል ሀገር ብትሆንም በሚፈለገው ልክ ውጤት ለማምጣት የፖለቲካና የፖሊሲ ሉዓላዊነቷን ለማጽናት በጋራ መስራት ይገባል ነው ያሉት በምግብ ራስን ለመቻል የተለያዩ ስራዎች ቢከናወኑም አሁንም ትጋትን ልፋትን ይጠይቃል ሁሉም በዚህ ልክ በመስራት የምግብ እና በጀት ሉዓላዊነት ለማረጋገጥ መስራት አለብን ብለዋል ዛሬ ድረስ የምግብ ሉዓላዊነት ማረጋገጥ አልቻለችም ከሰዎች ስንዴ የምትለምን ሀገር ነች ይሄን ተረባርበን ካስፈለገ በቀን ሶስቴ የነበረውን ወደ ሁለቴም ቢሆን ዝቅ አድርገን በምግብ ሉዓላዊነት ማረጋገጥ ካልቻል ፖሊሲያችንና ፖለቲካችን የተሟላ ሉዓላዊነት ሊኖረው አይችልም የምግብ ሉዓላዊነት ለኢትዮጵያ ያስፈልጋል ብቻ ሳይሆን በቀላሉ ልናሳካው የምንችለው ተግባር ነው ሰፊ ሊታረስ የሚችል መሬት እጅግ የበዛ ፍሬሽዋ በጣም ብዙ ወጣት እና አሁን አሁን ደግሞ ለቴክኖሎጂ የቀረበ የአሰራር ስርዓት ስለጀመር በምግብ ራሳችንን በመቻል ሶስተኛውን ለዋላዊነት ማረጋገጥ ያስፈልጋል ቢያንስ ልጆቻችን በምግብ ጥገኛ የሆነች ሀገር እንዳይወርሱ በጋራ መትጋት ይኖርብናል ደግሞም እናሳካዋለን አራተኛው ለዋላዊነታችን የሚገዳደረው ጉዳይ የበጀት ለዋላዊነት ስራ ልንሰራ እንደ መንግስት ስናቅድ ከግብር ከውስጥ ገቢ ይሄን ያክል እናገኛለን የተቀረውን እንበደራለን የተቀረውን እንለምናለን ብለን ነው በጀት የምናጸድቀው የበጀት ነጻነትን ማረጋገጥ የፖለቲካና የፖሊሲ ሉዋላዊነት የተሟላ እንዲሆን ስለሚያደርግ ይህንን የበጀት ለዋላዊነት ለማረጋገጥ ደግሞ ዛሬ የሸለምናችሁ አርበኞች ሚናችሁ እጅግ ከፍተኛ ስለሆነ አንደኛ እስካሁን ባደረጋችሁት ኩራት ክብር ሊሰማችሁ ይገባል ከግብር ከፋዩ የሚሰበሰበው ገቢ መልሶ ለህብረተሰቡ ልማት እየዋለ ይገኛል ያሉት ጠቅላይ ሚኒስትሩ አሁን ላይ በኢንቨስትመንት በመንገድ መሰረተ ልማት ግንባታ እንዲሁም በአዲስ አበባ ከተማ እየተከናወኑ የሚገኙ ሰው ተኮር ፕሮጀክቶች የዚህ ማሳያ ናቸው ይህ ተግባርም ተጠናክሮ ይቀጥላል ብለዋል ኢንቨስትመንት ላይ እያዋል ነው እንገኛለን ዛሬ ኢትዮጵያ ሀያአራት ሺህ ኪሎ ሜትር ኮንክሪት አስፓልት መንገድ እየገነባች ትገኛለች እስካሁን ኢትዮጵያ ከነበራት የአስፓልት መንገድ በእጅጉ የበለጠ በሁሉም የኢትዮጵያ ጫፍ ሰፋፊ መንገድ ስራዎች እየሰራን ነው እርሻ ሁላችሁም እንደምታውቁት እያዘመን ምርታችንን በብዙ እጥፍ ከፍ ማድረግ ችለናል ከተመኝነትም ቢሆን ብዙዎቻችሁ አዲስ አበባ ላይ የጀመርነውን ስራ በቅርበት የምትገነዘቡት ሲሆን በሚቀጥሉት ሦስት አመታት በርካታ የጀመርናቸው አሁን ግልጥ ብሎ የማይታዩ ዶቶች ሲገጣጠሙ ተናገርነው አዲስ አበባን እንደ ስሟ አበባ ማድረግ ብቻ ሳይሆን በአፍሪካ ውብ ከተማ እናደርጋታለን አዲስ አበባ አሁን በጀመርነው መንገድ በሚቀጥለው ሦስት አመታት አብዛኛው ስራዎቻችን ፈሪዘው እንደ ነው እጅግ የተሻለ ውብ ከተማ ይሆናል ይሄ ላብታሞች ብቻ ሳይሆን የብዙ እጃጠር እናትና አባቶቻችንን ቤት እየዳሰሰ ያለ ነው ብዙዎች የቤት ባለቤት እያደረግን ነው ድሃ ተኮር ነው ሰው ተኮር ነው ተፈጥሮ ተኮር ነው በዚህ ምክንያት የሚቀጥልና የሚበለጽግ ይሆናል ጠቅላይ ሚኒስትሩም ባስቀመጡት አቅጣጫ መሰረት እያንዳንዱ ህብረተሰብ ምርትና ምርታማነትን በማሳደግ ኢኮኖሚው እንዲዘምን መስራት አለብን ገቢን በማሳደግ መሰረተ ልማትን ማስፋፋት ይገባልም ና ያሉት የገቢ መሰረት የገቢ ቤዝ ካልሰፋ በስተቀረ አብዛኛው ሰው ግብር የማይከፍልበት ሀገር በሚፈለገውና በሚገባው ልክ ሊለወጥ አይችልም ኢትዮጵያ ውስጥ ሰማንያ ሰባ ፐርሰንት የሚጠጋው አርሶ አደር ግብር አይከፍልም ግብር የምንሰበስበው በጣም ከጥቂት ሰዎች ነው ይሄንን ቤዝ ደረጃ በደረጃ ማስፋት ይኖርብናል ይሄ ቤዝ እየሰፋ ሁሉም ፌርሊ የሚስተናገድበትን ሁኔታ ካላመቻቸን ብልጽግናችንን ማፋጠን እንቸገራለን በቀጣይም ብልሹ አሰራርና ሌብነትን በማስወገድ ህጋዊ ስርዓትን ማስፋፋትና ማካተት ይገባልም ብለዋል ጠቅላይ ሚኒስትሩ የበለጸገች ና አንድነቷን የጠበቀች ሀገር ለትውልድ ለማስረከብ ግብር ከፋዩ ሀብት ማፍራት ብቻ ሳይሆን ሀገር ማጽናትም ይጠበቅበታል ብለዋል ኢትዮጵያን እየጠበቅን አንድ መሆናችን እያመንና እያከበርን ያልተመለሱ ተጨማሪ ንግግርና ውይይት የሚያስፈልጋቸው ጉዳዮች ካሉ በሰላማዊ መንገድ መሄድን ልማድ ባህል ማድረግ ይበጀናል ብዙ የስልጥና የውጭ ጠላቶች ያላት ሀገር ነቅተን ካልጠበቅናት ልጆቻችን ሀገር አልባ ይሆናሉ ሀብት ማፍራት ብቻ ሳይሆን ሀገር ማጽናትም ከአርበኞች የሚጠበቅ ተግባር ስለሆነ ግብር በመክፈል አርበኛ እንደሆናችሁት ሁሉ ኢትዮጵያን በማጽናት ረገድም የቀና የሚጠበቅ ሚናችሁን እንድትወጡ ኒ ዝነስ Working within the country. Not all are following the practices that have. Become